ማማወርቂ ዛሬ መጣ ነው ከፕሬዘንስ ቲቪ ቻናል የልጆች አገልግሎት ክፍል ነው። እሺ ዛሬ በአለን ከርሶ ጋርና ከብር አዲሱን አመት እግዚአብሔርን ያከበረልን ሁሉ መተናል። አሜን። በጣም ደስ ብሏችኋል አይደል ልጆች? አዎ። በይስሐቅ በረከት ተባረኩ። አሜን። በያዕቆብ በረከት ተባረኩ። አሜን። እግዚአብሔር ይባርካችሁ። አሜን። ጆይ እንኳን ደህና መጣ። እንኳን አደረሰ። እንኳን አደረሳችሁ ልጆች። ዛሬ የመጣሁት ከናንተ ጋር በአልን ለማክበር ነው። እና ደግሞ አንድ ቆንጆ የግጥም ይዤላችሁ መጥቻለሁ። ልጆች መስከረም አንድ ጠብቁን። በጣም ብዙ ዝግጅቶች አሉን። አመት በዓልን ከኛ ጋር